ኢትዮፕያ ካቶሊክ ቤተ ክርስቲያን ለወንጌል ምስክርነት ያላት አስተዋጽኦ ተገለጸ አቡነ ሉቃስ ፍቅሬ የኢትዮጵያ ካቶሊክ ቤተ ክርስቲያን በመታበርከተው የወንጌል ምስክርነት ላይ ማብራሪያ ሰጡ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የም ድብር ሀገረ ስብከት ተተኪ ጳጳስ ብጹዕና አቡነ ሉቃስ ፍቅሬ ወንጌልን ለክርስቲያኖች በተለይም ክርስቶስን ገና ላላወቁት ህዝቦች መመስከር ለቤተ ክርስቲያን የተሰጣት አደራ በመሆኑ እስከ ምድር ዳርቻ ድረስ ማወጅ መቀጠሏን ተናግሯል ካቶሊካዊት ቤተ ክርስቲያን ሐዋርያዊ አገልግሎቷን ኢትዮጵያ ውስጥ በይፋ የጀመረችው በ19 ኛው መቶ ክፍለ ዘመና አጋማሽ እንደነበር ያስታወሱት በጸነታቸው አሁን ላይ የኢትዮጵያ ካቶሊክ መመናን ቁጥር ከጠቅላላው የአገሪቱ ህዝብ አንድ ከመቶ ሲሆን ቤተ ክርስቲያኑ በማኅበራዊ አገልግሎቷ ከተለያዩ አጋር አገራት በምታገኘው ድጋፍ ምንም አይነት አድሎ ሳታደርግ ሁሉንም ሰው የምትረዳ መሆኑን ጠቅሰዋል በየአመቱም ከ8-10 ሚሊዮን ለሚደርሱ ኢትዮጵያውያን የትምህርትና የጤና አገልግሎቶችን በማደረስ የምግብ ዋስትናን በማረጋገጥ አስቸጋሪ የሴቶች የኑሮ ሁኔታን በመለወጥ ለነዋሪዎች ንጹሕ መጠጥ ውሃን በማቅረብ በተፈጥሮና በሰው ሠራሽ አደጋዎች ለተጎዱ ህዝቦች ልዩ ልዩ አገልግሎቶችን በማቅረብ ላይ እንደምትገኝም አስረድቷል እነዚህ ድጋፎች የኢትዮጵያ ካቶሊክ ቤተ ክርስቲያን ተልኳን በስፋት እንድታከናውን እጅግ አስፈላጊ እንደሆኑ ብፁ አቡነ ሉቃስ ገልጸው የኢትዮጵያ ብፁ ጳጳሳት ጉባኤ በሚደረግለት ድጋፍ በመታገዝ የተጣለበትን የወንጌል ተልኮ አደራውን እውን ለማድረግ ጥረት ሲያደርግ መቆየቱን መናገራቸውን ቫቲካን ኒውስ ዘግቧል